ቦዲስፕሬ በተለያየ ማለት ለወንዶችና ሴቶች የቀረበ ቦዲስፕሬ ከኤትም ትሬዲንግ ስቶርም ቦዲስፕሬ ከኤትም ትሬዲንግ። የኮልፌ ቀራኒዮ እስልምና ጉዳዮች በዓለም ባንክ ለነዋሪዎች አገልግሎት መስጠት መጀመሩ ተሰማ። የጁዋር መሐመድን ጨምሮ በርካታ የፌስቡክ አካውንቶች የተከታይ ቁጥራቸው መቀነሱ ተነገረም። የተባበሩት መንግስታት ድርጅት በየመን ተይዞ የሚገኙ ኢትዮጵያውያን ወደ አገራቸው መለሰም። የሳውዲ ጂኦሎጂካል ሰርቬይ ከ80 ሚሊዮን ዓመታት በላይ ያስቆጠረ ቅሪተ አካል ማግኘቱን አስታወቀም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃዎችን ጀምሯል። መረጃዎችን ወደ እናንተ እያደረስኩ አብራችሁ ቆይታን የማደርገው ኑዋል መሐመድ ነኝ። አብራችሁን ቆዩ። ቀደም ወደምናደርገው የሀገር ውስጥ መረጃዎችን ስናመራም የኮልፌ ቀራኒዮ እስልምና ጉዳዮች ዓለም ባንክ አደባባይ አጠገብ የተደራጀ ቢሮ በመክፈት ለነዋሪዎች አገልግሎት መስጠት ጀምሯል። የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የሰራቸው ስራዎች ለሌሎች ክፍለ ከተሞች እስልምና ጉዳዮች ምክር ቤቶች አርአያ እንደሚሆኑም ተጠቁሟል። የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት በይፋ ለማህበረሰቡ አገልግሎት መስጠት ለመጀመር በሚችልበት ደረጃ ላይ እንደሚገኝ በትላንትናው ዕለት ይፋም አድርጓል። ከተቋቋመ ሁለት ወራት ያልሞላው የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ቢሮውን በማደራጀት ለማህበረሰቡ አገልግሎት መስጠት መጀመር የሚችልበት ቁመና ላይ እንደሚገኝ አዲስ በከፈተው ዓለም ባንክ አደባባይ አጠገብ ከሚገኘው ቢሮም አስታውቋል። የክፍለ ከተማው እስልምና ጉዳዮች አመራሮች አገልግሎት መስጠት መጀመራቸውን ለማብሰር ብሎም ወርሃዊ ሪፖርት ለማቅረብ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን ሐጂ አማን ኤባ፣ ምክትል ፕሬዚዳንት ሼህ ፈትሁዲን ሐጂ ዘይኑ፣ ዋና ጸሐፊ ሼህ ሁሴን በሽር እንዲሁም ከፍተኛ የስራ አስፈጻሚ አባላት በተገኙበትም ገለጻን አድርገዋል። በሪፖርቱም ባለፈው አንድ ወር የተሰሩ አመርቂ ስራዎች እንዲሁም ተቋሙን ለማቋቋም የገጠማቸውን ተግዳሮትም አብራርቷል። በፕሮግራሙ ላይም የተገኙት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን ሐጂ አማን ኮልፌ ቀራኒዮ እስልምና ጉዳዮች ለውጡ እውን መሆኑን ያሳየበት ተጨባጭ ተግባር መሆኑን ማሳየታቸውን በመግለጽ ለአላህ ምስጋና ይገባ በማለት ለአመራሮቹም ፈርቀዳጅነት ምንዳቸውን አላህ ሱብሃነ ወተዓላ እንዲለግሳቸው ተመኝቷል። የኮልፌ ቀራኒዮ እስልምና ጉዳዮች ያከናወኑት ተግባር ለሌሎች የክፍለ ከተማ መጃልሶች ከፍተኛ መነሳሳትን ከመፍጠር ባሻገር መሪዎቹ ለተቋሙ ግንባታና ለውጥን እውን ለማድረግ ከፍተኛ አስተዋጽኦ እንዳበረከቱ ጠቁሟል። ፕሬዚዳንቱ አክለውም ኢክላስ፣ አማን እንዲሁም ንያን ከፍ በማድረግ ከስኬት መድረስ እንደሚቻል ኮልፌ ቀራኒዮ እስልምና ጉዳዮች ማሳያ እንደሆነም አብራርቷል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ ፈትሁዲን ሐጂ ዘይኑን በበኩላቸው የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ከአንድ ወር በፊት ከነበረበት አቧራም ከለበሰም ቆርቆሮ ቢሮ በዚህ ደረጃ ከፍ ብሎ በመገኘቱም የተሰማቸውን ደስታ በመግለጽ በቀጣይም የክፍለ ከተማውን እስልምና ጉዳዮች ብዙ ተግባር እንደሚያሳኩ ተስፋ እንዳላቸው ገልጿል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሁሴን በሽር በበኩላቸውም የኮልፌ ቀራኒዮ መጅሊስ ዛሬ ላይ ያገኘውን እድል መጠቀም እንዳለበት በመግለጽ ተቋማችን ከዚህ ቀደም ሲገጥመው የነበረውን የአቅም ችግር ሳይሆን ያለመሳካት፣ የእርስ በርስ መጓተት፣ ያለመናበብ ተግዳሮት ነበር። ዛሬ ላይ ግን ይህን ተግዳሮት መፈታቱን የኮልፌ እስልምና ጉዳዮች ማሳያ መሆኑንም አስረድተዋል ተብሏል። ጁዋር መሐመድን ጨምሮ በርካታ የፌስቡክ አካውንቶች የተከታይ ቁጥራቸው በአስደንጋጭ ሁኔታ ቀንሶ እንደነበር ተገለጸ። የዓለማችን ግዙፉ የማህበራዊ ሚዲያ መድረኮች ባለቤት የሆነው ሜታ በዋነኝነት የትስስር መድረኩ ፌስቡክ ላይ ባልተገለጸ ሁኔታ የተከሰተውን የተጠቃሚዎች ተከታዮች ቁጥር መቀነሱን ለማስተካከል እየሰራ መሆኑን ገልጿል። ፌስቡክ ይህን የገለጸው ከፍተኛ ቁጥር ያላቸው በርካታ የፌስቡክ ተጠቃሚዎች የተከታዮቻቸው ቁጥር በድንገት ማሽቆልቆሉን ተከትሎም በማህበራዊ ሚዲያ ገጾች ላይ መነጋገሪያም ከሆነ በኋላ ነው። በኢትዮጵያና በተቀረው ዓለም የሚገኙ የፌስቡክ ተጠቃሚዎች ምክንያቱም ባላወቁበት ሁኔታም የተከታዮቻቸው ቁጥር መቀነሱን ሲገልጹም ነበር። ይህ የተጠቃሚዎች ቁጥር ማሽቆልቆል ካጋጠማቸው ኢትዮጵያውያን የፌስቡክ ተጠቃሚዎች መካከል ከ10 ሺህ እስከ ሚሊዮኖች ተከታይ የነበራቸው የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ፣ የህወሓቱ ቃል አቀባይ ጌታቸው ረዳ፣ የገጣሚና አጫጭር ወጎች ጸሐፊው በእውቀቱ ስዩም እንዲሁም የታዋቂው ፖለቲከኛ ጁዋር መሐመድ የፌስቡክ አካውንቶች ይገኙበታል። የእነዚህ አካውንቶች ተከታይ ቁጥር ለምን እንዲቀንስ ተደረገ የሚለውን ጥያቄ ኢትዮጵያ ቼክ የመረጃ አጣሪ ለሜታ ወይም ፌስቡክ አቅርቦ የተወሰኑ ሰዎች የፌስቡክ ፕሮፋይል ላይ የተዛባ የተከታዮች ቁጥር መከሰቱን አውቀናል። ይህ በተቻለን ፍጥነት ለማስተካከል እየሰራን ነው። ለተፈጠረው ችግርም ይቅርታ እንጠይቃለን የሚል ምላሽ እንደተሰጠውም ተዘግቧል። ኩባንያው የተጠቃሚዎች የተከታዮች ቁጥር ላይ ለውጥ መከሰቱን እንደሚያውቅ ገልጾም ለችግሩ መፍትሄ ለመስጠት እየሰራ እንደሚገኝም አስታውቋል።
የቡና ገለባ ከተብላሸለው ዝጋር ቀላቅሎ የምግብ ዘይት ሲያመርት በተገኘም ተቋም ላይ እርምጃ ተወስዶበታል። በጉለሌ ክፍለ ከተማ ወረዳ አራት ቀጨኔ አካባቢ የቡና ገለባ ከሻገተለው ዝጋር በመቀላቀል የምግብ ዘይትን ሲያመርት በተገኘ ተቋም ላይ እርምጃ መውሰዱን የአዲስ አበባ ምግብ መድኃኒት ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን አስታውቋል። የጉለሌ ክፍለ ከተማ ወረዳ አራት ምግብ መድኃኒት ቁጥጥር ጽህፈት ቤት ኃላፊ ህገወጥ ምርቱ የደንብ ማስከበር ኦፊሰሮች ባደረጉትም መደበኛ ክትትል መሰረት የተያዘ መሆኑን ማስተዋል። በተቋሙ ላይ ቅኝት ሲደረግም ዘይት ማምረቻው የጤና ብቃት ማረጋገጫ ሰርተፊኬት የሌለው ለግብአትነት የሚጠቀምባቸው ምርቶችም ጥራታቸውና ደህንነታቸውን ያልተጠበቁ እንዲሁም የንጽህና አጠባበቅ መስፈርቶችን ያላሟሉ መሆኑን ተናግሯል። ከዚህም ባለፈ የቡና ገለባ ከተበላሸ ለውዝ ጋር በመቀላቀል የምግብ ዘይት ሲያመርት መገኘቱን ጠቁመው ለዚህም ተቋሙ ላይ ህጋዊ እርምጃ መወሰዱንም አረጋግጧል። ድርጅቱ የተጠቀመባቸው ግብአቶችም ተገቢ ካለመሆናቸው በተጨማሪም በቀላሉ የሚበላሹና አፍላቶ ቶክሲን በመፍጠር ለተለያዩ የካንሰር በሽታ አጋላጭ እንደሚያደርጉም መጥቀሳቸውን ከባለስልጣኑ የተገኘው መረጃ ማመላክቷል። ተቋሙ የተጠቀመባቸው ጥሬ እቃዎችና ባዕድ ግብአቶች በአግባቡ እንደሚወገዱና በጉዳዩ ላይም ተሳታፊ የሆኑ አካላት በህግ ቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሚገኝ ተገልጿል። መረጃዎቻችን አሁንም እንደቀጠሉ ናቸው። ሳፋሪኮም ኢትዮጵያ የሞባይል ገንዘብ ፕላትፎርሙን ኤምፒሳን በኢትዮጵያ ለማሰራት የሚያስችለውን ፍቃድ አግኝቷል። ኢትዮጵያና ኬንያ ሳፋሪኮም የቴሌኮም ኩባንያው በአገሪቱ የሞባይል ገንዘብ ፍቃድ እንዲያገኝ ለማድረግ ውይይት ላይ እንደነበሩም ተነግሯል። ካፒታል ጋዜጣ ምንጮችን ጠቅሶ እንደዘገበውም በሁለቱ ሀገራት መካከል የተቀመጡ ቅድመ ሁኔታዎች ላይ ስምምነት የተደረሰው ባሳለፍነው ሐሙስ መሆኑን ገልጿል። በተመሳሳይ በዕለቱ አዲሱ የኬንያ ፕሬዚዳንት ዊሊያም ሩቶ በኢትዮጵያ የአንድ ቀን ጉብኝት በማድረግ በሳፋሪኮም ብሔራዊ ማስጀመሪያ መርሃ ግብር ላይ ተገኝተውም ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ዊሊያም ሩቶና የሁለቱ ሀገራት ከፍተኛ ባለስልጣን በተገኙበት የሳፋሪኮም ኢትዮጵያ ብሔራዊ አገልግሎት ማስጀመሪያ ስነስርዓት ላይ ንግግር ያደረጉት የገንዘብ ሚኒስትር አቶ አህመድ ሽዴ ሳፋሪኮም በሀገሪቱ የሞባይል ገንዘብ አገልግሎት ፍቃድ እንዲሰጥ በኢትዮጵያና በኬንያ መንግስታት መካከል ስምምነት ላይ ተደርሷልም ብሏል። ባለፈው ሳምንት መጀመሪያ ላይ የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሱሳ ባለአክሲዮኖቹ ከመንግስት ጋር እየተወያዩ ነበር፣ አሁን ከማዕከላዊ ባንክ ጋር በጋራ እየሰራን ሲሆን ባለአክሲዮኖቹም ከመንግስት ጋር እየተደራደሩ ነው፣ ይህ ለማጠናቀቅም እየተቃረብን እንዳለ ይሰማናል ማለታቸውንም ዘገባው አክሏል። አዲሱ የቴሌኮሙኒኬሽን ተሳታፊ ከጥቂት ወራት በፊት ኤምፔሳን በኢትዮጵያ ለማሰራት የሚያስችል መሳሪያ መግዛት መጀመሩን ያስታወቀም ሲሆን በሀገሪቱ የፋይናንሲንግ የውጭ ኩባንያዎች በፋይናንሻል ዘርፍ እንዲሳተፉ ባለመፍቀዱም ኩባንያው ህጉ እስኪሻሻል እየጠበቀ እንደነበር ይታወሳል። ብሔራዊ ባንኩ አሁን ያለውን ህግ ለማሻሻል በሂደት ላይ ያለም ሲሆን በቅርቡ በፓርላማ ይጸድቃል ተብሎም ይጠበቃል። በኬንያ ትልቁ የቴሌኮሙኒኬሽን አገልግሎት አቅራቢ የሆነው ሳፋሪኮም 64.6% የገበያ ድርሻ አለው። የተባበሩት መንግስታት ድርጅት በየመን ተይዘው የሚገኙ ኢትዮጵያውያንን ወደ አገራቸው መልሷል። የተባበሩት መንግስታት ድርጅት በሁቲዎች ቁጥጥር ስር ከነበረው ሰንዓ በተደረገው የመጀመሪያው ሰብአዊነት በረራም በየመን ተይዞ የነበሩ 129 ኢትዮጵያውያን ስደተኞች ወደ ሀገራቸው መመለሱም ተሰምቷል። የመንግስታቱ ድርጅት ዓለም አቀፍ ስደተኞች ድርጅት በ2022 ከ1080 በላይ የሚሆኑ አብዛኞቹ የምስራቅ አፍሪካ ስደተኞች ከየመን ወደ ሀገራቸው በፈቃደኝነት የሚመለሱበትን ዝግጅት ማጠናቀቁንም አስታውቋል። በትላንትናው ዕለት ከሰንዓ ወደ አዲስ አበባ ሲበሩ ከነበሩ መንገደኞች አብዛኞቹ ማጃቢ የሌላቸው ታዳጊዎችና የጤና እክል ያለባቸው ሰዎች መሆናቸውን የፍልሰት ኤጀንሲው አስታውቋል። የተባበሩት አረብ ኤምሬትስን ጨምሮ በሳውዲ አረቢያ የሚመራው ጥምረት በሚቀጥለው ዓመት ጣልቃ በመግባት ዓለም አቀፍ እውቅና ያለው የየመን መንግስት ወደ ስልጣን ለመመለስ ጥረትንም አድርጓል። ከምስራቅ አፍሪካ ወደ 43,000 የሚጠጉ ስደተኞች በየመን ተይዘው እንደሚገኙም ይነገራል። ሆኖም ስደተኞቹ በየጊዜው ለእስርና ለህልፈት የሚዳረጉ ሲሆን አንዳንዴም በግዳጅ ወደ ጦርነት ይገባሉም ተብሏል። ለየመኑ ጦርነት እልባት ለመስጠት ለስድስት ወራት የእርቅ ስምምነት ተደርጎ የነበረ ቢሆንም ከጥቅምት 2 ጀምሮ ግን ስምምነቱም ተጠናቋል። በዚህም ቆም ብሎ የነበረው ጦርነት ዳግም እንዳያገረሽ በሚል ፍርሃትም ደቅኗል ነው የተባለው። በአብዛኛው በሳውዲ አረቢያና በኢራን መካከል እንደ የውክልና ጦርነት ተደርጎ የሚወሰደው ግጭት ከ150,000 በላይ ሰዎችን የገደለ ሲሆን ከዓለም አስከፊ የሰብአዊ ቀውሶች ውስጥ አንዱንም ፈጥሯል። በዚህ ዓመትም ከ40,000 በላይ ስደተኞች በየመን የባህር ዳርቻ ማረፋቸውንም አይኦኤም አስታውቋል። ከነዚህ ውስጥም 1/3 ሴቶችና ህጻናት ናቸው። የተባበሩት መንግስታት ድርጅት በመጪዎቹ ወራትም ተጨማሪ 5,000 ተይዘው የሚገኙ ስደተኞችን በፈቃደኝነት ወደ 3 ቦታዎች እንዲመለሱ ለማድረግ ማቀዱም ተገልጿል። ወደ ውጭ ዘገባዎቻችን ስናመራም ሊባኖስ የሶሪያ ስደተኞችን በሚቀጥለው ሳምንት ወደ ሶሪያ መመለስ ልትጀምር ነው ተብሏል።
የሊባኖስ ፕሬዝዳንት ሚቼል ኦን በዛሬው ዕለት እንዳስታወቁትም በሊባኖስ የሚገኙ የሶሪያ ስደተኞች በሚቀጥለው ሳምንት መጨረሻ ላይ በተከታታይ በቡድን ሆነው ወደ ሶሪያ መመለስ ይጀምራሉ ብሏል። ከጎረቤት ሶሪያ የመጡ ከአንድ ሚሊዮን በላይ ስደተኞች በሊባኖስ እንደሚኖሩም ይገመታል። የሳውዲ ጂኦሎጂካል ሰርቬይ ከ80 ሚሊዮን ዓመታት በላይ ያስቆጠረ ቅሪተ አካል መገኘቱን አስታውቋል። የሳውዲ ጂኦሎጂካል ሰርቬይ በተያዘው በፈረንጆቹ ዓመት በሳውዲ አረቢያ በሚገኙ አካባቢዎች ከ100 የስራ ቀናት ውስጥ በተደረገ ምርምር ከ80 ሚሊዮን ዓመት በላይ ያስቆጠሩ የቅሪተ አካል ግኝቶች ማግኘቱንም ይፋ አድርጓል። የቅሪተ አካል ጥናትና የጥንታዊ ሕይወት ጥናት ቡድን በየካቲት ወር መጀመሪያ ላይ ባደረገው ምርመራም እነዚህ ቅሪተ አካላትን ማግኘቱንም ገልጿል። የሳውዲ ጂኦሎጂካል ሰርቬይ እነዚህ ግኝቶች ወደፊት በቀይ ባህር ልማት ፕሮጀክቶች ውስጥ የቱሪስት መስህብ ሆነው የሚሰሩ ቅሪተ አካላት በአገሪቱ ውስጥ መኖራቸውን የሚያመላክቱ መሆናቸውን አረጋግጧል። እንዲሁም በቀይ ባህር ዳርቻ አቅራቢያ የጠፉ የባህር እንስሳት ቅሪተ አካላት የያዙ ቅሪተ አካላት ማግኘታቸውንም አመላክቷል። የቅሪተ አካላቶቹ እድሜም በመካከለኛ ሚዞዛይክ እና በዘመናዊ ኒዮጂን የጂኦሎጂካል ህይወት እንደሆነም ተነግሯል። የዘመን ቀይ ባህር ከመከፈቱና የአረብ ሳህን ከአፍሪካ ከመለየቱ 20 ሚሊዮን ዓመታት በፊት በሚገመተው የጂኦሎጂካል ታሪክ ዘመን እንደሆነም ይነግራል። የቅሪተ አካል ናሙናዎች እንዳሳዩትም በቅሪቶች ውስጥ የጠፉ የባህር አጥቢ እንስሳት የኢሎችና ያዙ የእግር ክፍሎችም ተገኝተዋል ነው የተባለው። በሰሜናዊ ሳውዲ አረቢያ ውስጥ በሚገኘው በአል ጁፉ ክልል ውስጥ ቅሪተ አካላትን የሚያጠና የምርምር ቡድን እንደገለጸው ከጭንቅላቱ ፊት እስከ ጭራው ጫፍ ከ18 እስከ 20 ሜትር ዝማን ያለው የአሳ ነባሪ ማግኘቱንም ገልጿል። በኮሚሽኑ የዳሳና ቁፋሮ ማዕከል የሚገኘው የቅሪተ አካል ጥናት ቡድን በሳውዲ አረቢያ ዙሪያ በተለያዩ ክልሎች የጀመረው የምርመራ ስራ መገድ በመቀጠልም ከጥንት ጀምሮ የጠፉ ተጨማሪ ቅሪተ አካላትን ለማሰስ እየሰራ መሆኑን የሳውዲ ጋዜጣም ዘግቧል። የቻድ ጠቅላይ ሚኒስትር ስልጣናቸው መልቀቃቸው ተነግሯል። የቻድ ጠቅላይ ሚኒስትር የነበሩት አልበርት ፋሂሚ ፓዴክ ስልጣናቸውን መልቀቃቸውን የሀገሪቱ ፕሬዚዳንትም ናቸው ያስታወቁት። ጠቅላይ ሚኒስትሩ ስልጣናቸውን የለቀቁት በሀገሪቱ ይካሄዳል ተብሎ የነበረው ምርጫ በመራዘሙ እንደሆነም ተነግሯል። አልበርት ፋሂሚ ፓዴክ ባሳለፍነው የፈረንጆቹ 2021 ላይ ነበርም ወደ ስልጣን የመጡት። ቻድን ለ30 ዓመታት ከመሩት ኤድሪስ ዲቤ ከዚህ በፊትም በጠቅላይ ሚኒስትርነት ያገለገሉት አልበርት ፋሂሚ ከ2016 እስከ 2018 ድረስም በስልጣን ሀገራቸውን አገልግለዋል። በድጋሚ 2021 ላይ ወደ ስልጣን የመጡት ፋሂሚ በሀገሪቱ የተንሰራፋውን ሙስና ለመግታት ቁርጠኛ መሆናቸውን ሲናገሩም ቆይቷል። ሆኖም ጠቅላይ ሚኒስትሩ ያሰቡትን ሳያሳኩ በገዛ ፈቃዳቸው ስልጣን ለመልቀቅ ወስኗል ሲል አልጀዚራም አስነብቧል። በመጨረሻም ሩሲያ በፌስቡክና ኢንስታግራምን በጽንፈኝነት ፈርጃለች። የሩሲያው ባለስልጣን የፌስቡክና ኢንስታግራም ባለቤት የሆነው ሜታን በአሸባሪ ጽንፈኛ ድርጅቶች ዝርዝር ውስጥ መካተቱን መግለጻቸውን የሀገሪቱ ኢንተርፋክስ ኤጀንሲም ዘግቧል። ሁለቱ የማህበራዊ ትስስር ገጾች በመጋቢት ወር በሩሶፎቢያ በሩሲያ ላይ ፍርሃትን በመንዛት ታግደውም ነበር። ሜታ ለሩሲያ ወታደሮች ወራሪዎች ሞት የሚሉ የፌስቡክ ልጥፎችን እንደሚፈቅድ ማስታወቂያ ማውጣቱን ተከትሎም በሰላማዊ ሰዎች ላይ ሊሰነዝር የሚችል ዛቻ አይደለምም ብሏል። ሜታ እገዳው ላይ በሞስኮ ፍርድ ይገባኛል ሲል መጠየቁ አይዘነጋም። የዩናይትድ ስቴትስ ግዙፉ የቴክኖሎጂ ድርጅት የሆነው ሜታ ድረ ጸረ ሩሲያን አቋምን ያበረታታል በሚል የቀረበውንም ውንጀላም ውድቅ አድርጓል። በመጋቢት ወር አንድ የሜታ ባለስልጣን እንደተናገሩት በዩክሬን ላይ እየደረሰ ካለው ወረራ አንጻር የተጎዱ ንጹሐን በታጣቂ ኃይሎች ላይ የጥቃት ስሜቶችን እንዲገልጹ ከመደበኛ ፖሊሲው ጊዜያዊ የተለየ ነገር እያደረገ መሆኑንም ተናግሮ ነበር። እንደ ኢንተርፋክስ ዘገባም ከሆነ ባንኮቹ በአክራሪ ድርጅቶች ዝርዝር ውስጥ የተለየውን የሜታ ገንዘብ በሩሲያ ውስጥ ማገድ ይችላሉም ሲል አስነብቧል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህ ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።